ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን መላዋን ዓለም ከሰው ሰራሹ እስከ ተፈጥሮ ምን ገጥሟታል ስንል በሰፊው ተመልክተነዋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ከልባችሁ ይድረስ ብያለሁ። ትዕግሥቱ በቀለ ነኝ። የሰው ልጅ ዶሮ ጭራጭራ መታረጃዋን ታወጣለችን የሚተርተውን ተረት ገጸ ባሕሪውን ለብሶ እየተወነ ነው። በገዛ ስንፍናው ራሱን አስሮ በረሃብና በርዛት መንታለንጋ ከሚገርፍበት ወለሉ ላይ እንደ ተንጋለለም ቢሆን አርፎ አይተኛም። እንዲያውም ብዙዎች እንደሚሉት አንድም በምላሱ ሁለትም የቀረችውን ኃይሉን አሟጦና አንጠፍጥፎ በጥፍሩ መቧጠጥን ያልማል። የእርስ በርስ ጦርነት እንደ ሱዳንን መሰሎቹ ለጊዜው ባይገለጡም ብዙዎቹ የገዛ ወገናቸውን በማስወገድ መሬት የሚሰፋቸው ሥልጣናቸውም ተደላድሎ የሚቀጥል ይመስላቸዋል። እናም የዚያን መሰል ግብር የሚፈጽሙት ፖለቲከኞች ከጦርነት ውጪ ቀኑም ቀን ሌቱም ሌት አይመስላቸውም። ታታሪዎቹ በወገናቸው የሠሩትን በጉድጓድና በጎተራ ያኖሩት ልብሳቸውና ጉርሳቸው ሆኖ ይታሰባቸዋል። ዝርፊያና ቅሚያ ማለት ነው። የአፍሪካ አህጉር ለእነዚያ መሰሎቹ ጉዶች መደበቂያና ምቹ መኖሪያ ስፍራ ነው። ሱዳንን ለዚህ ለዛሬው እስከ የዘር ማጥፋት አስከፊ ወንጀል ያበቋት ከፍተኛ ወታደራዊ አዛዦቿ ጀነራል አብዱል ፈታ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ እነዚህ ሲሆኑ ሁለቱም ከፍተኛ አዛዦች ምላሳቸውን ቢሉ የጦር መሳሪያቸውን ማሳረፍ አይፈልጉም። እነርሱ ከያዙ ሥልጣንም በላይ ለሌላ ሥልጣን ሲቋምጡ፣ ንጹሐኑ የዚያች አገር ዜጎች ግን ከአረምም ባነሰ ይዘት እየተነቀሉና እየተጨፈጨፉ ሲያልቁ ይታያል። በሱዳን ጦርነቱ ሁለተኛ ዓመቱን በያዘበት በዚህ ወቅት አንዳች የመፍትሄ ፍንጭ በራቀበት ዛሬ የተሰማው ዜና ደግሞ ይብሱን ሆድ ለባሰው ማጭዳታው ሰውን ሆኗል ነው የተባለው። ያውም ሱዳን የኮሌራ ወረርሽኝና ሌሎች እጅግ አስከፊ ገዳይ ተላላፊ በሽታዎች ተንሰራፍተውባታል ሲል የሀገሪቱ የጤና ሚኒስቴርም ገበናውን አውጥቶ መግለጫ ሰጥቷል። የሱዳኑ የጤና ሚኒስትር ሀይታም መሐመድ ኢብራሂም በሰጡት ማብራሪያቸው አሁን በኮሌራ ወረርሽኝ የተያዙ ሰዎች ቁጥር ብቻ ከ354 በላይ መድረሱንና በበሽታውም 22 ሰዎች መሞታቸውን አስታውቀዋል። በሱዳን የኮሌራ ወረርሽኝ እንደ ሰደድ እሳት እየተዛመተባቸው ካሉ ስፍራዎች ደግሞ ካሳላ፣ ገዳሪፍ፣ ጌዚራና ካርቱም መሆናቸውም ነው የተገለጠው። የሱዳን ባለሥልጣናት በይፋ በሀገሪቱ የኮሌራ ወረርሽኝ መኖሩን አውጀዋል ነው የተባለው። የሱዳንን የበሽታ ወረርሽኞች ነገር በተመለከተ የዓለም ጤና ድርጅትም በቃል አቀባዩ ወይዘሮ ማርጋሬት ሐሪስ በኩል መግለጫ አውጥቷል። ያችን ድሃና ዛሬ ጦረኛ የሆነችዋን ሀገር ሱዳንን የጠናባት የኮሌራ ወረርሽኝ 316 ዜጎቿን ገድሎባታል። ከ11327 በላይ ዜጎቿን ደግሞ ይዞባታል ነው ያሉት። ሱዳንን አከርካሪዋን እያደቀቀው ባለው የእርስ በርስ ጦርነት ተጨማሪ ፍዳ የሆነባት የበሽታ ወረርሽኝ ኮሌራ ብቻም አይደለም። እንደ ዴንጉ ንዳድ፣ የማጅራት ገትርና ሌሎች በሽታዎችም ክፉኛ ተንሰራፍተውባታል ነው የተባለው። በበኋላ አይቆረቆርም። የዓለም ጤና ድርጅት ቃል አቀባይዋ ወይዘሮ ማርጋሬት ሐሪስ ይላሉ፣ በሱዳን የኮሌራ ወረርሽኝ ተጠቂዎቹም ይሆን የሟቾቹ ቁጥር ከተገለጠውም በላይ የትየለሌ ነው። አረ እንደውም በእጥፍ ድርብ ሊሆን ይችላል ነው ያሉት።
ሀገሪቱ የጤና ሚኒስትር በበኩሉ ባወጣው ሪፖርቱ በዓለም ጤና ድርጅት ከተገለጡት የወረርሽኝ አይነቶች ውጭም ሌላ በሽታ ተገኝቷል ነው ያለው። የዚያ በሽታ መጠሪያውም ለጊዜው በእንግሊዘኛው ፒንክ አይ ዲዚዝ ይባላል። ይሄ አዲሱ በሽታ ደግሞ በሀገሪቱ 9 ግዛቶች መዛመቱና ከ2689 በላይ ሰዎችን መያዙን የተገለጠው እኛ የጦርነት ያለ ሲሉ ሰላምን ገፍተው በእሳትና ሲድ ጨዋታ ውስጥ የገቡት የሱዳን ከፍተኛ የጦር መሪዎች ዛሬም በልባቸው ጸጸቱና የይብቃ ምልክቱ አይታይባቸውም ነው የሚባለው። ትለብሰው የላት ትከናነበው አማራትን የሆኑት የአፍሪካ መንግስታት ደርሶ ስለ ሰላምና ዴሞክራሲ ሲያወሩ ውለው ቢያድሩ የአማልክት ዝርያ መምሰሉን ያውቁበታል ይሏቸዋል። የአፍሪካ ፖለቲከኞች ህዝባቸውን እንስራ ወደ ስራ እንዝመት ብለው ያዘመቱና አንድ መስመር ያስያዙ መሪዎች እገሌ ከእገሌ ሳይባል እስኪ የሚጠራ የሚነቀስ አንድ ወይም አንድ ሀገር ፖለቲከኛ ላይ መሪ እስኪ ይውጣ ይላሉ። በርግጥም የአፍሪካ ፖለቲከኞችና የፖለቲካው ታሪክ ሲመዘዝ ለስራ የዘመቱ ድህነትንና ጠኔን ለማጥፋት ተጠራርተውና ተንጠራርተው የቆሙበት ጊዜ እንዲህ በታሪክ አለ እንዴ? የለም። የአፍሪካ ፖለቲከኞች ከሰላም ይልቅ ጸብጭረው በሐሰተኛ መረጃና ወሬ ሀገር ሲታመስ፣ እነሱ በስልጣን ላይ ስልጣን በሀብት ላይ ሀብት መደራረት ይፈልጉ የለም እንዴ? ይሄ እውነታ ነው። የአፍሪካ ፖለቲከኞች የሚገዘገዘውን በችግሩ አረንቋ ውስጥ ያለውን የሚመሩትን ህዝብ በተገቢው ያውቁት ይሆን ወይ ሲሉ የሚያሽሟጥጡባቸውም ህልቆ መሳፍርት የላቸውም። በእርግጥም የአፍሪካ መሪዎች ለማያውቁሽ ታጠኝን እየሆነ እገሌ ከገሌ ሳይልና ሳይለይ የአህጉሩ ፖለቲከኞች የሰላምን ጣዕም የሀገርና የህዝብን ክብር በወጉ የተረዱት ስላለመሆናቸው በተግባራቸው እየመሰከሩት ነው ይሏቸዋል። ዓለም በአፍሪካ ገጿ ይህንን ስታይና ስትሰማ፣ ወዲያ ማዶ በምስራቅ አውሮፓ ገጿ ደግሞ በሩሲያና በዩክሬን መካከል ሁለት ጨርሶ ሦስተኛ ዓመቱን የያዘው ጦርነት ውድመቱም ይሆን እልቂቱ እየባሰበት መሄዱ ተነግሯል። በሩሲያ ብርቱ ክንድ ስትደቆስ ቆይታ ዛሬ ደግሞ ወደ ማጥቃት ተሸጋግራለች የሚባልላት ዩክሬን የሩሲያን ወሳኝ ወሳኝ ድልድዮች ያወደመችና ከ80 በላይ የሩሲያን መንደሮች በኩርስክ ግዛት መያዟ ተሰምቷል። እዚህ ላይ ታዲያ ብዙዎቹ የነገር ሰንጣቂዎችና አሽሟጣጮች አረ ለመሆኑ ያ ሩሲያ አለይ ስትል አንዴ ስትመጻደቅበት ሌላ ጊዜ ደግሞ ድፍን ዓለምን ወገቤን ያዙኝ ቀበቶዬ ተበጠሰ ቀበቶዬ ላላ ተፈታ ስታሰኝበት የነበረው የዚያ የኒውክለር ጦር መሳሪያዋ ቢሉ የነ ሰይጣን ሁለት እነዚያን መሰሎቹ የክሩይዝና የሱፐርሶኒክ ሚሳይሎቿ እውናሉ ይሆን ወይ? ወይስ ተናገሩ ወይም ላንቃቹ ይከፋስ ሲባል ዱዳ የሆኑ ባሉበት ተኝተው ቀርተው ይሆን ወይ ሲሉ የሚሳለቁት በርክተዋል። ፖለቲካ መሰንጠቅ ይሏል ይሄ ነው። የጦርነት ነገር ረፍት የነሳቸው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የቅርብ ወዳጅና አጋሯ አገር ቤላሩስ ፕሬዚደንት አሌክሳንደር ሉካሼንኮ ደግሞ አንድ ሦስተኛ ወይም ከ12,000 በላይ ጦራቸውን ከዩክሬን በሚዋሰኑበት ድንበራቸው ማስፈራቸው ተገልጧል። እኒያ ይህ ዓለማችን ቁጡ ሰው በሚል የሚገለጡት አሌክሳንደር ሉካሼንኮ ዩክሬን ከባለፈው የአውሮፓኑ ነሐሴ 6 2024 ጀምሮ በሩሲያ ምድር ኩርስክ ግዛት አቋርጣ የገባችበትን ጦርነት ክፉኛ ማውገዛቸውና መቃወማቸውም ነው የሚነገረው። እንደ ቤላሩስ መንግሥት በምዕራባኑ ብርቱ ድጋፍ የሚደረግላት ሀገር ዩክሬን በሚኒስክ ላይ ወረራ የመፈጸሟ ነገር
በሩ ሰፊ ነው አለያም ሳይታለም የተፈታ ነው የሚል አቋም አለ። ቤላሩስ 48,000 የጦር ኃይል አላት ሲባል ወይም ደግሞ እጅግ የነደደና አሳት የላሰ የጦር ኃይሏ ይሄን ያህል ቁጥር አለው ሲባል ከዩክሬን በመተዋሰንበት ድንበሯ ያሰፈረቻቸው ወታደሮቿ ወይም የጦር ኃይሏ ቁጥር ግን 12,000 ያህል ነው የተባለው። ዩክሬንም በተመሳሳይ ከጥፍሩ እስከ ጸጉሩ የምዕራባኑን የጦር መሳሪያ ቢሉ ጥሩር የለበሰ ከ120,000 በላይ ጦሯን በቤላሩስ ድንበር ማስጠጋቷን የተሰማው ዩክሬን በኩርስክ ግዛት ግስጋሴዋን ማጠናከሯ በሚነገርበት በዚህ ወቅት ሩሲያ ደግሞ በዚህ ወር ሦስተኛዋ የሆነውን የባለስቲክ ሚሳይል ጥቃት በኪቭ ላይ መሰንዘሯን የተገለጠው በኪቭ የጦር ኃይሉ አስተዳዳሪ ሰርሂ ፓፕኮ በሰጡት ማብራሪያ ሩሲያ በኪቭ ላይ ጥቃት የፈጸመችባቸው ሚሳይሎች የሰሜን ኮሪያ ስሪቶች መሆናቸውን አረጋግጠናል ሲሉ ገልጠዋል። ሩሲያ ሰሞኑን ከነሐሴ 6 2024 ጀምሮ ከዩክሬን ካጋጠማት ብርቱ ጥቃት ባለፈም ከባድ የተባለ የርዕደ መሬት አደጋ ገጥሟታል የሚል መረጃ ዛሬ ማለዳ ላይ ወጥቷል። በርዕደ መሬት መጠን መለኪያ 7.0 ማግኒቲዩድ የተመዘገበበት የርዕደ መሬት አደጋ የተከሰተው ደግሞ በዋናው የሩሲያ የባህር ማዘዣ ሰፈር አቅራቢያ ነው። የምስራቅ አውሮፓው ቀጠና እሳቱ እየተጋጋመ ባለበት ሂደት ሆኖ በደቡብ ቻይና ባህር ደግሞ የፊሊፒንስና የቻይና የጠረፍ ጠባቂ መርከቦች መጋጨታቸው ተሰምቷል። የዚሁ ዛሬ ማለዳ ላይ ባጋጠመው ክስተት መንስኤው በሕገወጥ መንገድ ሁለት የፊሊፒንስ መርከቦች በቻይና የውሃ ክልል ለመግባት መሞከራቸው ሲሆን በተከሰተው ግጭትም ሁለት የፊሊፒንስ መርከቦች ከግጭቱ የተነሳ ክፉኛ መውደማቸውን የሀገሪቱ የፊሊፒንስ ባለሥልጣናት አስታውቀዋል። የቻይና የጠረፍ ጥበቃ ኃይሎች በሰጡት ማብራሪያ ደግሞ የፊሊፒንስ መርከቦች የተሰጣቸውን ማስጠንቀቂያ ሁሉ ጥሰውና ሆን ብለው ከቻይና መርከቦች ጋር መጋጨታቸውን ያስታወቁት ቤጂንግ ባወጣችው መግለጫ የራሷን እርምጃ መውሰዷን ስትገልጥ ዝርዝሩን ግን አላሳየችም ነው የተባለው። ቻይና በደቡብ ቻይና ባህር ጉዳይ ከምትወዛገባቸው ሀገራት አንዷ የሆነችዋ ቬትናም አዲስ የመረጠቻቸው መሪዋ ደግሞ ከቻይናው ፕሬዚደንት ጋር መምከራቸው ተሰምቷል። በቬትናም አዲስ የተመረጡት ፕሬዚደንት ቶላም ከተመረጡ በኋላ የመጀመሪያ የውጭ ሀገር ጉዟቸው በሆነው የቤጂንግ ጉዟቸው ከሀገሪቱ ፕሬዚደንት ሺ ጂንፒንግ ጋር ተገናኝተው መክረዋል። ሌላውና የዓለምን ምሰሶ ያናጋው ነገር በመካከለኛው ምስራቅ ቀጠና ያለው የሙሉ ጦርነት አዝማሚያና ዝግጅት ሲሆን በተለይም ደግሞ የኢራንና የእስራኤል መንግስታት የግዙፍ ጦርነት ዝግጅት እንዲሁም ከሁለቱ መንግስታት ጎን ተከፍለው የተሰለፉትና በዝግጅት ውስጥ ያሉት መንግስታት ጉዳይ ለምድሪቱ አሳሳቢ ሆኗል። ኢራን የኒውክለር ጦር መሳሪያ አለኝ ስትል ሰርታ ማጠናቀቋ ወዲያም ነገሩን በይፋ በተያዘው የአውሮፓኑ 2024 ዘመን መጨረሻ ታስታውቃለች መባሉ ከመካከለኛው ምስራቅ ቀጠና ባለፈ ለድፍን ዓለም ሚዛን መዋሸቅን አምጥቷል ነው የሚባለው። እስራኤልም በበኩሏ በኢራን የትኛውም ኢላማዋን ለመምታት የሚያስችሏትን የጦር አውሮፕላኖች ማዘጋጀቷ ታውቋል። ሌላውና ዓለምን ጉድንቅ እያስባለ የቀጠለው በምርጫ ሂደት ውስጥ ስላለችው አሜሪካና የውጭ ፖሊሲዋ ጉዳይ ሲሆን በአሜሪካ እስከሚቀጥለው የህዳር 5 ምርጫ ድረስ ስልጣን ላይ ያሉት አዛውንቱ ሰው ጆ ባይደን የመካከለኛው ምስራቅ ቀጠና ጉዳይ ጭንቅላታቸው ላይ ወጥቶ ረፍት ሲነሳቸው፣ በተመሳሳይ የኢንዶ ፓሲፊክ ቀጠናም ጉዳይ እንዲሁ የሚያሳክክ ችፌ ሆኖባቸዋል። ከዚያም ውጪ የቻይናና የታይዋን ደሴት የደቡብ ቻይና ባህር ጉዳይ እንዲሁም ደግሞ በዚያው ቀጠና ያለችዋ የሰሜን ኮሪያ ወይም የኮሪያ ልሳነ ምድር ጉዳይ ለሰሚው ግራን ሆኖ ባለበት በዚህ ወቅት
ለምርጫ ፉክክር ሽር ጉድ የሚሉት ሁለቱ የአሜሪካ አዛውንት ወይም ደግሞ የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕና የአሁኗ የዴሞክራት ፓርቲዋ ምክትል ፕሬዚደንት ወይዘሮ ካማላ ሃሪስ በነገር መጠዛጠዛቸው የሀገሪቱን ሰዎች ገበና እየገለጠ አሳይቷል። ይሄ ሁሉ ውጥረትና ይሄ ሁሉ የፖለቲካ ቀውስ ያለባት ምድር ለሶስተኛው የዓለም ጦርነት እያሸበሸበችና እያጨበጨበች ግራ ቀኝ የምትል ትመስላለች ችሏታል ብዙዎች። ኧረ እንደውም በጣም በርካቶቹ የፖለቲካውና የወታደራዊው ዘርፍ ተንታኞች ዓለም በሶስተኛው ዓለም ጦርነት ውስጥ ገብታ የለም ወይ ይላሉ። ምናልባት ግን እንደ በርካቶቹ የፖለቲካ ተመራማሪዎችና የፖለቲካ ጠበብቶች አቋም የሶስተኛው ዓለም ጦርነት ተጀመረ ማለት የሚቻለው ከሶስቱ የምድራችን ሀያላን መንግስታት አሜሪካ፣ ሩሲያና ቻይና በትንሹ ሁለቱ ሀገራት ወይም ሁለቱ መንግስታት ጦርነት ውስጥ ፊት ለፊት ከገቡ ነው የሚል አቋም አላቸው። ያም ይሁን ያም አይሁን ግን የሶስተኛው የዓለም ጦርነት የሚጀመር ከሆነ የትኛው የምድሪቱ ክፍል በሕይወት የሚቀጥል ይሆን? ወይስ ደግሞ ለሀጣን የመጣ ለጻድቃን ይተርፋልን አይሆን ይሆን? ጉዳዩ እንዲህ በዋዛ የሚታይ ነገር አይደለም፣ ያወቀን ጨነቀው ነውና። ግዙፍ ጦርነት ሲታቀድ ህልቆ መሳፍርት የሌለው ወይም ደግሞ በቁጥር ሊገለጥ የማይችል የሞት አባዜ እንዳለ መገንዘብ ይቻላል። ጦርነት ካተረፈ እልቂትና ውድመትን መሆኑን በተገቢው ልብ ማለት ያስፈልጋል። እውንኛ ሀያላኑ መንግስታት ወይም ጠቢባኑና ሀብታሞቹ ወዲያም ጉልበተኞቹ መንግስታት ከጦርነት የሚተርፈውን ሞትና እልቂት ወይም ውድመቱን አላሰቡበት ይሆን? ለራሳቸው የሚቀር ጥያቄ ነው። ግን ደግሞ እነርሱ የሚጎትቱት ዳፋ ለመላዋ ምድሪቱ የጥፋት እሳትን የሚወልድ ነውና ሲሆን ቢታሰብበት፣ ካልሆነ ደግሞ የጥፋቱ ሰለባዎች ሁሉም መሆናቸውን ማወቅ አለባቸው። የዛሬን በዚህ አበቃው። በቀጣይ ዝግጅት ሌላ ርዕሰ ጉዳይ ይዤ ጠብቃችኋለሁ። እስከዚያው ሰላም።